ለሁለተኛ ጊዜ በህገ መንግስት ትርጉም ዙሪያ በተደረገው ውይይት ከሀያ በላይ አካላት ሀሳባቸውን በቡድንና በተናጠል በጽሁፍ በማቅረብ የተሳተፉ ሲሆን ህገ መንግስቱን በማርቀቅ ረገድ ሚና የነበራቸው ምሁራንም በቀጥታ ተሳትፈዋል። የአስቸኳይ ጊዜ አዋጅ ብቻ የማይፈታቸው ሀገር አሁን እንዳለችበት አይነት ችግር ቢያጋጥም ታሳቢ የተደረጉ ጉዳዮች ህገ መንግስቱ በሚረቀቅበት ወቅት አከራካሪ ሆነው እንዳለፉ ገልጸዋል። በዚህ ወቅት ከነበሩት ውይይቶች እነዚህ ብቻ ናቸው ወይም የአስቸኳይ ጊዜ አዋጅ ለማወጅ አስገዳጅ የሚሆኑት የሚለው ውይይት ተደርጎበታል። ምክንያቱም በዛ ዘመን በዛ ጊዜ ልኬታ ሊታዩን የቻሉ ጉዳዮች ቢኖሩ እነዛ ናቸው። ልክ ብዙ ህዝብን ጉዳት ላይ የሚደርስ የረሃብ አደጋ ፌምን ከተከሰተ በተፈጥሮ ነው የምናላቀቀው ወይስ በሰው ሰራሽ ነው? በተፈጥሮ አደጋ ማዕቀፍ የማይካተት ከሆነስ ምን ስንለዋለን? እንዲህ አይነት የመሳሰሉት ሁኔታዎች አይጠይቁም የሚል አከራካሪ ሁኔታዎች ነበሩ። በመሆኑም ይህንን ለማድረቅ ይቻል ዘንድ የመሳሰሉት የሚል አንድ ቃል ተካቶ ነበር። በኋላ ግን በክርክሩ የመሳሰሉት የሚለው መቋጫ ስለሌለው አሁን በተቀመጠው መንገድ ማየቱ ይበጃል የሚል ስምምነት ስለነበረ በዚሁ ተቋጨ። ህገ መንግስቱ ሲረቅ ግልጸኝነት እንዲኖረው ለማድረግ ተሞክሯል። የበለጠ ለመተርጎም የሚገድብ አይደለም። በመሆኑም አንቀጾቹ የያዙትን አውድ መሰረት አድርጎ መተርጎም ሀገር ላለችበት ወቅታዊ ሁኔታ መፍትሄ መሻት ይገባል ሲሉ ምሁራን ወክለዋል። አግባብነቱን፣ ቅቡልነቱን ማሻሻል፣ መተርጎም፣ ማፍታታት፣ ማብራራት የሚችሉ አንቀጾች ተቀምጠዋል። አምሹር የህገ መንግስት አጣሪ ጉባኤው እነዚህን ማፍታታት የሚችል ይመስለኛል። ስለሆነም ማንኛውም ህገ መንግስት ቫኪዩምን ኢንቪዜጅ አያደርግም። ከአቅም በላይ የተፈጠሩ ሁኔታዎች ካሉ ከአቅም በላይ የተፈጠሩ ሁኔታዎች ናቸው። እንዲያውም መንግስት የሚባለው ከአቅም በላይ የተፈጠሩ ሁኔታዎችን አድሬስ ለማድረግ ለመፍታት በአግባቡ ለመያዝ ኮንስቲትዩት የሚደረግበት ዋነኛው እሱ ነው። ስለዚህ ያለ ህገ መንግስት አገር እንድትቆይ የሚያስብም የሚያሰላስልም የሚያውጠነጥንም የሚመኝም ሊኖር የሚገባ አይመስለኝም። የስነ ጽሁፍ ይሁን የስዕል ይሁን ብዙ ስለ እነዚህ ነገሮች የትርጉም የትኛው የትርጉም አይነት ነው የሚሻለው የማይሻለው የሚሉ አስተያየቶች አሉ። ግን ማንም ለምሳሌ ስለ ስነ ጽሁፍ ወይም ስለ ስዕል ሊቅ አስተያየት የሚያቀርብ ሰው ይሄንን ነው የምመራው በዚህ ነው የምሄደው ብሎ እነዚህን የተለያዩ አስተያየቶች ተመርኩዞ አይነሳም። እነሱን በቀጥታ የትኛውን እንከተል የትኛው ይሻላል ሀገራችን ያመቻል የሚለውን ወደ ጎን ትቶ የሚጠቅም ይመስለኛል። ምክንያቱም ተግባሩ ላይ እነዚህ ነገሮች በቀጥታ አይገቡም። ተግባሩ ላይ የሚገባው ነገር ተጨባጭ ሁኔታው፣ ከዛ ደግሞ ህገ መንግስታዊ መርሆች፣ ከዛ ደግሞ ህገ መንግስቱን እንደ አንድ አካል አይቶ በተነጣጠለ አንቀጽ ሳይሆን አንቀጾቹ በጠቅላላ ተወስደው መንፈሳቸው እና መሪ ሀሳቦቻቸው ተይዘው በዛ መሰረት ተጨባጭ ምን ሁኔታ ከሱ ጋር እያዛመዱ ከሱ ጋር እያስተያዩ የሚጠቅመውን ሀሳብ ላይ ለመድረስ መሞከር ነው።